ትላንት ማለዳ በተካሄደው የዱባይ ማራቶን ላይ ኢትዮጵያውያን አትሌቶች በሁለቱም ጾታዎች በድል ተጠለቀለቁ። ኢትዮጵያውያን አትሌቶቹ በሁለቱም ጾታዎች ከአንድ እስከ አምስት ተከታትለው በመግባት ውድድሩን በበላይነት አጠናቀዋል። በወንዶች በተደረገው ውድድር ተስፋዬ አበራ ዲባባ 2 ሰዓት ከ04 ደቂቃ ከ24 ሰከንድ በመግባት ውድድሩን በአንደኝነት አጠናቋል። ለሚ ብርሃኑ ኃይሌ 2 ሰዓት ከ04 ደቂቃ ከ33 ሰከንድ በመግባት ውድድሩን በሁለተኝነት ሲያጠናቀቅ፣ ጸጋዬ መኮንን አሰፋ 2 ሰዓት ከ04 ደቂቃ ከ46 ሰከንድ ሶስተኛ፣ ሲሳይ ለማካሳይ 2 ሰዓት ከ05 ደቂቃ ከ16 ሰከንድ አራተኛ፣ እንዲሁም ሙላ ዋሲሁን ላቀው 2 ሰዓት ከ05 ደቂቃ ከ44 ሰከንድ አምስተኛ በመሆን ውድድሩን በበላይነት አጠናቀዋል። በሴቶች በተደረገ ውድድር ትርፌ ጸጋዬ በየነ 2 ሰዓት ከ16 ደቂቃ ከ41 ሰከንድ ውድድሩን በአንደኝነት አጠናቃለች። አማኔ በሪሶ ሻንኩል 2 ሰዓት ከ20 ደቂቃ ከ48 ሰከንድ ውድድሩን በሁለተኝነት ስታጠናቀቅ፣ በውድድሩ ላይ ትልቅ ግምት ተሰጥቷት የነበረችው መሰለች መልካሙ 2 ሰዓት ከ22 ደቂቃ ከ29 ሰከንድ ውድድሩን በሶስተኝነት አጠናቃለች። ሱቴሜ አሰፋ ከበደና ሙሉ ሰቦቃ ሰይፉ 2 ሰዓት ከ24 ደቂቃና 2 ሰዓት ከ24 ደቂቃ ከ24 ሰከንድ በሆነ ሰዓት ተከታትለው በመግባት ውድድሩን አራተኛና አምስተኛ ሆነው አጠናቀዋል። በውድድሩ በአንደኝነት ላጠናቀቁ አትሌቶች የ200,000 ዶላር፣ ሁለተኛና ሶስተኛ ለወጡት ደግሞ የ80,000ና 40,000 ዶላር ሽልማት ይበረከትላቸዋል። ባለፈው ዓመትም በወንዶቹ ከአንደኛ እስከ 12ኛ ተከታትለው በመግባት ማሸነፋቸው ይታወሳል።